ቢስሚላህ ረህማን ራሂም እንግዲህ ይህ የምናየው የምግብ ድጋፍ የተደረገልን ከወንድማችን አብዱራሂም አህመድ አስተባባሪነት የተገኘ ነው እንግዲህ የተለያዩ የመኮረኒ ዱቄት እና ፓስታ እንዲሁም ዘይት ያለ ያሟላ ነው ይህንን ወደ ስልሳ የሚሆኑ የቤተሰብ አባላት እንድከፋፈል እየተሰራ ያለበት ሁኔታ ነው ያለው እነዚህ ተፈናቃዮች እንግዲህ ከደሴ ከኮምቦልቻ እና አካባቢዋ ተፈናቅለው አዲስ አበባ የሚገኙ ማህበረሰብ ክፍሎችን እንግዲህ አደም መሐመድ ወንድማችን በእሱ አማካኝነት ግዥ ተፈጽሞ እየተከፋፈለ እንደምታዩቸው በጎ አድራጊ ወጣቶች ይህን ስራ እየሰሩበት ያለ ሁኔታ ነው እንግዲህ ይህ ችግር ገና ተጀመረ እንጂ አላለቀምና ሌሎችም በቀጣይ የበለጠ ድጋፉ ተጠናክሮ እንዲቀጥል እየጠየቅን ለተደረገልን ድጋፍና አስተዋጽኦ ከልብ እያመሰገንን አብዱራሂም አህመድንም እጅግ እጅግ በጣም አድርገን እናመሰግናለን ከአሁን በፊትም ኮምቦልቻ ላይ እያለን እንደዚሁ የተለያዩ ድጋፎችን አስተዋጽኦ ሲያደርግ የነበረ ወንድም ነው አላ እንድጠብቀው እሱን እንዶ እያደረግን ቀጣይነት እንዲኖረውእና እንዲሁ ያልተደረሱ ወንድሞች ና ህቶች ስላሉ ለእነሱም ቀጣይ ድጋፍ እንድደረግ በዙ አጋጣሚ ለመጠየቅ እንፈልጋለን ማለት ነው አመሰግናለን ይህ የዛሬ የተገኘው ድጋፍ አሜሪካን ሀገር ከሚኖሩ ሙሉቀን ጌታሁን አበበ ከሚባል እና ሌሎች ጓደኞችን አስተባብሮ የላከልን 1700 ዶላር ነበር ይህን 1700 ዶላር ዛሬ ለ አባወራዎች የቤት ለቤት ድጋፍ ፓስታ ሩዝ መኮሎኒ ና ነጭ ዱቄት በማድረግ ለስልሳ ሰዎች የቤት ለቤት ድጋፍ አድርገናል ስፋቱ የተፈናቃዩ ቁጥር ከዚህ ሰፊና ብዙ ስለሆኑ ሌሎች ወንድሞች ድጋፍ እንዲያደርጉልን በዛ አጋጣሚ ጠሪያችን እናስተላልፋለን አብዱራሂም አህመድ የሁል ጊዜ ድጋፍ የሚያደርግልን ወንድማችን ነው ጀዛውን አላ ይክፈለው እናመሰግናለን ክቡራትና ክቡራን ተመልካቾቻችን እንግዲህ እስካሁን ስትከታተሉት የነበረው በሀገራችን በሰሜኑ ክፍል በተፈጠረው ጦርነት ከዛም ወደ አፋር በተስፋፋው ማለት ነው በተለይም ከደሴና ኮምቦልቻ እንዲሁም ከተለያዩ የደቦሎና የሰሜን ሁሉ አካባቢዎች ተፈናቅለው እዚህ አዲስ አበባ የሚገኙ ወገኖችን ለማገዝ እንግዲህ በሃሮን ሚዲያ አስተባባሪነት ስልሳ ለሚደርሱ አባወራዎች ድጋፍ ተደርጓል ማለት ነው በአብዱራሂም አህመድ በሃሮን ሚዲያ አስተባባሪነት እንግዲህ ስፋቱ የችግሩ ስፋት እጅግ በጣም ጠልቅ ነው በርካታ ዜጎች ናቸው የተፈናቀሉት ከአዲስ አበባ በተጨማሪ በደብረ ብርሃን እንዲሁም በአፋር ክልል ደግሞ በርካታ ዜጎች ተፈናቅለው አሁንም በዱርና በተለያዩ ጫካዎች ውስጥ ይገኛሉ ማለት ነው እንግዲህ ከሌሎች ድርጅቶች በተጨማሪ እያንዳንዳችን ድጋፍ ያስፈልጋል ማለት ነው ለዜጎች በተለይ እለት ጉርስ ለማግኘት በጣም የሚቸገሩበት ሁኔታ ነ ያለው እና ከዚ በተጨማሪም በተለይ ደብረ ብርሃን የሚኖሩት ከ250 የሚበልጡ ዜጎች ናቸው እንግዲህ ደብረ ብርሃን በጣም ቀዝቃዛ አካባቢ ነው አልባሳትና ሌሎችም ቁሶች አስፈልጓቸዋል ማለት ነው ሁላችንም እገዛ እንድናደርግ ጥሪያችን ነው ዛሬ ስትከታተሉት የነበረው እንግዲህ በሀሮን ሚዲያ አስተባባሪነት ስልሳ ለሚደርሱ አባወራዎች የምግብ ነክ ድጋፍ ተደርጎላቸዋል ማለት ነው እስካሁን ስለተከታተላችሁን ከልብ እናመሰግናለን ለዛሬ በቃ ወሰላሙ አሌይኩም ረመቱላ